የዚህ ፕሮግራም የፕላቲኒየም ደረጃ ጋር ኢትዮ ቴሌኮም። የዚህ ፕሮግራም የወርቅ ደረጃ ጋር አቢሲኒያ ባንክ። የዚህ ፕሮግራም የወርቅ ደረጃ ጋር ጸደይ ባንክ። ተመልካቾቻችን እንኳን ለአዲሱ አመት ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ። ራፋት ወይ እነኚህ እየተከታተላችሁ ያላችሁት ደግሞ ንድራ ልዩ የባል ፕሮግራማችን ነው። እንግዲህ በአለም ምክንያት በማድረግ የምንገኘው በጥንታይቷ በውቢቷ የፍቅር ከተማ በመተሰኘው እንዲሁም ደግሞ የታሪክ ማህደር የታሪክ መነሻ በሆነችው ድሬዳዋ ተገኝተናል። እንግዲህ በድሬዳዋ አዲስ አመትን ከናንተ ጋር አብረን እናሳልፍ ይሆናል። በዛሬ ፕሮግራማችን ላይ ሶስት መሰረታዊ ነገሮችን እናያለን እንመለከታለን። የመጀመሪያው ነገር እንግዲህ ሀገራችን ኢትዮጵያ ለዓለም ስልጣኔ መሰረት ነች ስንል፣ ለአፍሪካ ስልጣኔ መሰረት ነች ስንል በሁሉም የሀገራችን ክፍሎች ውስጥ የሚገኙ እጅግ አስደናቂ የሆኑ የታሪክ መዳረሻዎች አሉ፣ የቱሪዝም መዳረሻዎች አሉ። እኔ በግሌ እጅግ በጣም ረጅም ዘመን ስጓጓለት የነበረውን የለገ ኦዳ ጥንታዊ ዋሻ የመጎብኘት እድል አግኝቻለሁኝ ወይም የመመልከት እድል አግኝቻለሁኝ። ምክንያቱም የዓለም ታሪክ ሲነሳ ሲጀመር ሀ ሲባል የዓለም ታሪክ የተጻፈው በድንጋይ ላይ ነው። አያቶቻችን ጥንታውያን አባቶቻችን እንግዲህ የኢትዮጵያን ታሪክ ስልጣኔያችንን አገር በቀል እውቀቶቻችንን መጻፍ የጀመሩት በድንጋይ ላይ ነው እና በሁሉም የሀገራችን ክፍሎች ውስጥ የድንጋይ ላይ ማኑስክሪፕቶችን በብዛት ያገኘንበት ሁኔታ አልነበረም። ተገኝተው የወጡም መረጃዎች የሉም። አብዛኛዎቹ ብራና ላይ መሰረት ያደረጉ የታሪክ መረጃዎች ናቸው ያሉን። ድሬዳዋ ከተማ ውስጥ ግን እስካሁን ምናልባት በኢትዮጵያ በተለያዩ ሀገራችን ክፍሎች ውስጥ ከሚገኙ የድንጋይ ላይ ማኑስክሪፕቶች በጣም የተሻለና በጣም ብዙ የታሪክ ክፍላችንን ይገልጻል ብዬ የማስበው የለገ ኦዳ ዋሻ ይገኛል። በዚህ ዋሻ ውስጥ እንግዲህ በርካታ የኢትዮጵያን ስልጣኔ ሊገልጹ የሚችሉ የኢትዮጵያን ሀገር በቀል እውቀት ሊገልጹ የሚችሉ ምልክቶች፣ ፊደላቶች ተቀርጸውበት ይገኛሉ። ስለዚህ በዛሬ በዓል ፕሮግራማችን አብረን ወደ ለገ ኦዳ እንሄድና ይህንን ዋሻ የምንመለከት ይሆናል። ከዛ በማስከተል ደግሞ እንግዲህ የኢትዮጵያን ታሪክ ስናነሳ አብረን አያይዘን ግሪካውያንን እናነሳለን። ግሪካውያን ለሀገራችን ኢትዮጵያ እጅግ የተለየ ፍቅር አላቸው። ፍቅራቸው ከመብዛቱ የተነሳ እንግዲህ ኢትዮጵያውያን ነገስታትን የሚያመልኩበት የነበረው የታሪክ አጋጣሚ እንደነበረ እንግዲህ እናስታውሳለን። ታላላቆቹ የግሪክ ጸሐፍት እነ ሆሜር እና ሄሮደተስ እኛ ስለኛ ከጻፍነው በላይ እነሱ ስለ ኢትዮጵያውያን ጽፈዋል እና እዚህ ድሬዳዋ ከተማ ውስጥ እንግዲህ ዛሬም በእኛ ዘመን ኢትዮጵያን አፍቅረው ኢትዮጵያን ወደው ድሬዳዋን አፍቅረውና ወደው ህዝባችንን ባህላችንን ወደውና አፍቅረው የሚኖሩ አንድ ግሪካዊ አባት አሉ። እሳቸውን አግኝተን ደግሞ ከእሳቸው ጋር ቆይታ የምናደርግ ይሆናል። ስለዚህ ተመልካቾቻችን የመጀመሪያ ቆይታችንን የምናደርገው ወደ ለገ ኦዳ ነው የምንሄደው። እንደነገርኳቸው እጅግ በጣም ጓጉቻለሁኝ ለገ ኦዳን ለማየት ለመመልከት። ምክንያቱም እስከዛሬ በንድራ የተለያዩ የፕሮግራም ክፍላችን ላይ የኢትዮጵያ ጥንታዊ ታሪኮች ድንጋይ ላይ ተጽፈዋል እንላለን። አክሱም ብቻ ነበረ እንግዲህ ይህንን የድንጋይ ጽሁፍ ማሳየት የቻልነው። ከአክሱም ውጭ እንግዲህ ለሁለተኛ ጊዜ የኢትዮጵያን ቀደም ስልጣኔ የሚያሳይ የድንጋይ ላይ ጽሁፎችን የምንመለከተው ለገ ኦዳ ነው። ይህንን መመልከታችን በአዲስ ዓመት አዲስ ተስፋ ይሰጠናል ብዬ አስባለሁ። ምክንያቱም አገራችን ኢትዮጵያ ለአፍሪካ ስልጣኔ መነሻ መሆኗን ስናቅ፣ ኢትዮጵያዊነታችን ስናቅ፣ ክብራችንን ስናቅ ነው ለሀገራችን ለኢትዮጵያ መስራትን መኖርም የምንችለው። ስለዚህ አብረን በቀጥታ የመጀመሪያ ወደ ሆነው የፕሮግራማችን የበዓል ፕሮግራማችን ክፍል ወደ ሆነው ወደ ለገ ኦዳ እንሄዳለን። ከዛ በማስቀጠል ደግሞ ሌሎች ድሬዳዋ የመጣንባቸውን የተለያዩ የቱሪዝም መዳረሻዎች አብረን የምንመለከት ይሆናል። አሁን ግን አብረን ወደ ለገ ኦዳ እንሄዳለን። ክረምት ስለሆነ ነው መንገዱ እንደዚህ የሚደረመሰው። እንግዲህ እንደምታየው ክረምት ነው። ክረምት ሲሆን ደግሞ የተራራ ያለው ድንጋይ እየተናደ ይወርዳል። እንደ አጋጣሚ የደረስነው ሰፈር ውጫሌና ቁልቁላ የሚባል ሰፈር ነው። ከለጎዳ ጉኑ ፈታ ያለው ወደ ዋሻው አካባቢ ያለው መንደር ውጫሌና ቁልቁላ የሚባል ቦታ ደርሰናል። እንግዲህ ቀሪውም በእግራችን ነው የምንሄደው ማለት ነው። ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ልዩ የበዓል ፕሮግራማችን ነው። እንግዲህ እንደምትመለከቱት መንገዱ ተደርምሶ ስለተዘጋ ጥንታዊ ወደ ሆነው ዛሬ ወደ እናንተ ወደምናደርሰው ትልቁ የድሬዳዋ የታሪክ መዳረሻ ወደ ሆነው ዋሻ ነው የምንሄደው። እንግዲህ በእግር ነው የምንሄደው፣ ተከተሉ።
አልዘነበም ማለት ነው። ሰሞኑን ዘንቧል። ያ ወርደ በጉዳይ ትንሽ ያው ቶሎ መድረክ ምናምን ባህሪ ያለው ሻወሩም እዚያ አካባቢ አነስ ስለሚለው እንደውም ከቨሬጁ ዘንድሮ ዝና ነው፣ አረንጓዴ ነው አካባቢ እንትኑ ጽዋቱም ያለው ልምላሜው አሁን የሚፈልግ ይመስለኛል። እዚያ አካባቢ ወደኋላ ቀርቶ የዘሩ ስለሆነ አይደለ ዝናብ ይፈልጋል። ጉዞ እንዴት ነበር? አብዱዘረዝናብ ድረስ ያው ጉዞ እንደምታዩት እንግዲህ ኦልሞስት 30 ኪሎ ሜትር መጥተናል። አይ ቲንክ አሁን ደርሰናል መሰለኝ። አዎ ዋሻው እየጠጋን ያለ ነው። እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት ንድራን ነው። እጅግ ጥንታዊ የሆነው ቅድመ ልደተ ክርስቶስ ጀምሮ አንስቶ ታሪክ ያለው ድንቅ ስፍራ ላይ ነው የተገኘ ነው ከአብዱረዛቅ ጋር። አይዞ አይዞ እዚህ እንትን ያልክ መጋጨ እግርህን? አይ አልነካኝም ደግነት። ያው ይሄም አሁን ነው ሼዱ ወደዚህ ዞር ከላይ ወደ አሁን የተደረመሰው አሁን ተደረመሰው እንደዚህ ነው። ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ልዩ የበዓል ፕሮግራማችን ነው። እንግዲህ ከ35 ኪሎ ሜትር በላይ ተጉዘን እዚህ እጅግ በጣም አስደናቂ የሆነ ጥንታዊ ስፍራ ላይ ተገኝተናል። እንግዲህ ሀገራችን ኢትዮጵያ ከ3000-5000 ዓመታት በላይ ታሪክ እንዳላት ከሚያረጋግጡና ከሚያሳዩ ከሚያመላክቱ ታሪካዊ ስፍራዎች መካከል አንዱ ይሄ አሁን የምንገኝበት ቦታ ነው። ከ7000 ዓመት በላይ ታሪክ ያለው ጥንታዊ ዋሻ ነው። ይሄ ጥንታዊ ዋሻ ማን ይባላል? በውስጡ ምን ነገር አለ? ታሪኩ ምን ነገሮችን ያመለክተናል? በሚሉት ጉዳዮች ላይ እንግዲህ አዲስ ዓመትን መስ ምክንያት በማድረግ ወደ እናንተ መረጃዎች እናደርሳለን። አብሮኝ አብዱረዛቅ አለ፣ የታሪክና የቱሪዝም ባለሙያ ነው። አብዱረዛቅ እንኳን አደረሰ። እስኪ መጀመሪያ ተመልካቾቻችንን ተዋወቃቸው፣ ራስን አስተዋውቅ። አቶ አብዱረዛቅ መሀመድ እባላለሁ። በሬዲዮ አስተዳደር ባህልና ቱሪዝም ጽሕፈት ቤት የቱሪዝም መዳረሻ ልማት ፕሮሞሽንና ማርኬቲንግ ቡድን መሪ ነኝ። በጣም አሪፍ ስላገኘው ደስ ብሎኛል። ለአዲስ ዓመት ደግሞ እዚህ ስፍራ ላይ ስለተገኘን በጣም ደስ ብሎኛል። አብዱረዛቅ እስኪ የተወሰነ ነገር ንገረን። ያሉን የዋሻዎች ሶስት ናቸው። እነኛ ዋሻዎች እንግዲህ አንዱ ፖርኪ ቢክ ይባላል። 3 ኪሎ ሜትር ላይ ድሬዳዋ አካባቢ የሚገኝ ነው። ጃኒ ቀበሌ ገማሪያ ውስጥ ይገኛል። አንደኛው አዋሌ ቀበሌ ገማሪ ይገኛል። ጎዳ አጀዋ ይባላል። እሱ ግን በኬቭ ፔንቲንጉ በስዕሎቹ ብዛት አሁን ያለንበትን ለጎዳ ጉኑ ፈታን ዋሻን የሚያክለው የለም። ያው እንደምናየው ይሄ ከፊት ኋላችን ያለው የወደቀው በመብረቅ ነው የወደቀው። ኮንፊት ይሄ ያየ ነው ማለት ነው። ሌላ ውስጦቹ ግን ብዙ የእንስሳት የተለያዩ እንስሳቶች፣ የግመል፣ የከብት፣ የተለያዩ እንስሳቶችን እንደ ጥንቸል፣ ሌሎችም ነገሮች የሚያሳዩ ብዙ ምስሎች አሉ። እሱም በቅርብ እዛ ጋር እናነሳዋለን። እንግዲህ ይሄ በስዕል ክምችቱ ከ500 ስዕል በላይ ያሉት ጽሁፍ መልክም ያሉ እንደ ጨረቃ መልክ ያሉ ሀ ቅርጽ ያላቸው ኤች ቅርጽ ያላቸው እና ጨረቃና ፀሐይ የሚመስሉ ነገሮች ያሏቸው ናቸው። እንግዲህ የተለያዩ ድርሳናትን የሚገልጡት ይሄ ከ3000-5000-7000 በላይ እድሜ ያለው ተብሎ የሚቆጠረው እና በቀጣይም በድሬ ዩኒቨርሲቲ ጋር በመናገር ለማስጠናት እየታሰበ ነው። መቼ ነው አሁን ይሄ ቦታ የተገኘው? መቼ ነው ይሄ? እንግዲህ ያው ቅርብ ጊዜ ነው ወደ አስተዳደሩ ወደ መስህቡ አካቶት ኦልሞስት እንግዲህ 2000 በፊት ይመስለኛል። እዛ አካባቢ ነው የእኛ ሀገር የጥናት ባለሙያዎች ናቸው ያገኙት ወይስ የውጭ ዜጋዎች? ዜጋ ነው ያገኘው። ፈረንሳዮች ፈረንሳይ ናቸው ያገኙት። ከዛ በኋላ ግን ያው ስለ እሱ ሲቀርብ ብዙ ታይቶ ብዙ የኛ በዓለም አቀፍም በሀገር አቀፍም ለጎዳ ታዋቂ ሆኗል። ግን የሚፈልገው ምንድነው እንዳየው ቅድም የመሬቱ ጎርፍ መሸራተት ኢንፍራስትራክቸር ያስፈልጋል፣ ብዙ ጉብኝት እንዲኖረው ቢቻል ደግሞ ሪፕሊካ ቢሰራና መምጣት የቻለ እንዲመጣ፣ ያልቻለ ግን የዚህን ሪፕሊካ አለ አይደለ በከተማ አካባቢ ሰርቶ የዚህን ዋሻ ያንን የሚያሳይ ነገር ቢኖር የተሻለ ነው የሚለው ብዬ አስባለሁ። ኦኬ፣ ምን ያህል ግን አሁን ጥልቅ ጥናት ተደርጎበታል? ምክንያቱም አሁን በፊት እንግዲህ አሁን የኢትዮጵያን ታሪክ ስናነሳ ስልጣኔውን ስናነሳ ስልጣኔውን ታሪኩን የሚያትቱት ነገሮች አብዛኛዎቹ የጽሁፍ ነገሮች ናቸው፣ ጠልሰሞች፣ ምልክቶች፣ ሲምቦሎች ናቸው እና ራሳቸው አንድምታ አላቸው። በስፋት ሊተረጎሙ ምናልባት ሌላ የታሪክ ምዕራፍን ሊናገሩ ይችላሉ እና የምልክቶቹን አንድምታ ለማስጠናት የተደረገ ጥረት አለ ወይ በእኛም ባለሙያዎች በምዕራቡም ዓለም ባለሙያዎች? የተሞከረው እንግዲህ በቀጣይ እንዲጠና በሀሳብ ደረጃ ነው። ድሬዳዋ ዩኒቨርሲቲ ባለሙያዎች መጥተው እንዲሁም ደግሞ ከቅርስ ጥናትና ጥበቃ ባለስልጣን እነሱም መጥተው ይሄ በሰፊው ቢጠናና ቢታይ የሚል አስተያየት ሰጡበት ሁኔታ ነው ያለው።
አሁን ይሄ ከዚህ ጋር ካየ ነው በተጨማሪ ወደ ውስጥ ዋሻ አለ ጥልቅ ዋሻ አለ የለም ይሄ ምን ያው ዋሻ ነው ይሄ የሚታወቀው በአካባቢውም ጎደ ክታብ ይሉታል ቦረመኛ የጽሁፍ ዋሻ ማለት ነው ብዙ ጽሁፎችም አሉ በፊደል ደረጃ ይመስሉ የጻፉ አሉ ከሌሎች እንስሳት ምስሎች ውጪም በዛ ይታወቃል እንግዲህ ተመልካቾቻችን በሌሎችም የነድራ ፕሮግራማችን ላይ እንዳነሳ ነው የሀገራችን ኢትዮጵያ ታሪክ በብራና ላይ ከመጻፉ አስቀድሞ አብዛኞቹ መጻፎች ይጻፉ የነበሩት እዚህ ጋር አሁን ሄደን እንመለከታለን በድንጋይ ላይ ነበር የሚጻፉት ከአዳም አንስቶ የተለያዩ ታላላቅ አባቶች የኢትዮጵያን ታሪክ የኢትዮጵያን ስልጣኔ ሀገር በቀል ዕውቀቶቻችንን ፍልስፍናዎቻችንን የኪነ ጥበብ የስነ ህንጻ ፍልስፍናዎችን ድንጋይ ላይ ነበር ጽፈው ያስቀምጧቸው የነበሩት የተለያዩ የብራና መጻሕፍት አሉ ከድንጋይ ወደ ብራና የተገለበጡ ድሬዳዋ ደግሞ እንግዲህ የፍቅር ከተማ ብቻ ሳትሆን የታሪክ ከተማ መሆኗን እንብርት መሆኗን የሚያሳየን ይሄ ነው ምክንያቱም የኢትዮጵያ ታሪክ የ7000 ዓመት ታሪክ ነው ካልን የድሬዳዋም ታሪክ የ7000 ዓመት ነው ማለት እንችላለን ኢትዮጵያ ስልጣኔ መነሻ ነች ልንል እንችላለንና ወደ ላይ ወተን ብናያቸው ደስ ይለኛል ሱንዳሽራተሽ ይሄ ማለት መብረቅ መታወልከኝ ይሄ ነው የምጣለው ነው ይሄ ብዙ ስዕሎችን ምስሎችን ያዙ ይሄ ነበር ውስጥ አይተን ያለን እንግዲህ ይሄ ከላይ ከዚህኛው ላይ ነው ወደቀው ለዛም ነው ይሄ ሼድ በቅርስና ጥና ጥበቃ ባልጣን የተሰራው አበቂ ባይሆንም በቀጣይ የውሃ ፍሰቱን ቢከለክለት ውሃ መግባት ነው እንዲህ ያደርገው እና ደግሞ መብረቅ መምታቱ ነው ይሄ ማሽን ነው የወደቀው ይሄ አንድ አራት አመት ይሆናል ሊኮና ማለት ነው እንግዲህ ያካቢ ብዙ ጭስ በመጨሱ ምናምን ነው እንዲሆነው እንጂ የተለያየ ይሄ ሰው ያለ በሚመስል መልክ ያለው እንስሳት ነው ይሄም እንደዚሁ የእንስሳት ምስሎች ናቸው ሰዎች በመናሃካት መፋቅ ምናምን ነው እንደዚህ ልጆች ያረጋቸው ውሃ እየጠጡ ይምሩ ለሞዮቹ ያው ነበር ያም ተገቢ አልነበረም ያ ያስችግር አገራችን እንግዲህ ከፌፕ ፔንቲንግን ከመንከባከብ ከመጠበቅ አንጣር ያለን ግንዛቤ በቀጠሮ አካባቢ ስላልነበረ ይሄም በመጀመሪያ በረጅም ጊዜ ቢሆንና ተገኝቶ በተገኘበት ሰዓት ልጁን ከበካቢ ድረግ ኖሮ እዚህ ደረጃ ያደርስ ነበር ማለት ነው ኦኬ ስለዚህ ጋር የጠፉ ምልክቶች አሉ አረጋ እነዚህም የምልክቱ አንድ አካል ናቸው ቀለሞች ምልክታቸው ለም ይሄው ዝግም አሉ እዛ ላይም አሉ ስለገና ምንም በቃ የጥናት አልተደረገበትም ማለት ነው እንጂ አሁን አንዱ እንግዲህ ከፔንቲንግ የሚጎዳው አንዱ ምንድነው እኛ ባይ አይተንም ሳናይ መተው ሳምፕል ምስዱ ሰዎች አሉ አንዱ ያው ዲስትራክሽን ነው ሱራሱ አንዱ ማለት ነው ወስዳሉ ውሃ ይርጫሉ ምንም ንታያቸው ምስሉ ወስዳሉ ከዛ ሳምፕል ወስዳሉ ይሄ በካርቦን ዴቲንግ ምናም የሚያወጣ ነገር ያ ነገር ራሱ አንዱ አሁን እነዚህ የተገነጠሉ ነገር የሚቆረጥ ነገር ያለ መስሪ ያደርጉት ነገር ይመስላል እሱ ራሱ አንዱ ጉዳት ነው እና ይሄን ደግሞ አሉ አንኝ እንግዲህ ራቀብለን ስናይ ወለም በሚታዩ በቅርብ ደግሞ ውሃ ነው አካቸውን ተሚሏቸው አሉ ንኚ በቀይ መልክ ያሉ ነው አሁን ይሄ እናየው እንደ ሞርና ያለ መስሉ እንዳለ ረጅም ነው ይሄዱ እንስሳት ነው የከብት አለ አይደል ቁመት ነው ያለው ጭራ አለው እና ረጅም ይሄ እንግዲህ ቆይታ ቀለሙ ራሱ የተፈገፈገ የሚታይበት ሁኔታ ነው ያለው ስዕል ብቻ ሳይሆን ቀለምም ቀብተው ነበር ያዘጋጁት ከበራሱ የሚጠቀሙበት ማቴሪያል እንዲቆይ አርጎ እዚህ ጋር እንደዚሁ እዚህ ጋር ፈረሰኛ ነው የሚመስለው አሉ የሰው መልክም ያለው ደግሞ አለ እዚህ ጋር አሁን ብናይ ይሄ እንደውም የከረቀታውን ይሄኛው የሰው መልክ የሰው ቅርጽ ያዘ ነው ሁለት እግር አለው ጦር ያዘ ሰው ጦር ያዘ ይመስል ያለበት እንደዚሁ ይሄኛውም እንደዚህ በሁለት ቀለም የተሰራው ይሄ ፔንቲንጉ አንዱ በጥቁር ነው በጥቁር የተሰሩት እነዚህ ያው የሚታዩ አሉ ጥቁር ነው ያላቸው ሌላው በቀይ ነው የተሰራው ሌሎቹ ደግሞ በጥቁር አሁን ይሄ ኤች መስል አይታላለ እንደ ኤች አይነት ሲነኩት ነው ብዙ ጊዜ የተነካ እንዲህ ስለሆነ ነው ይሄ ደግሞ አይተው ከሆነ ይህን አይተዋል አሁን ይኛው ጎላ ብሎ የሚታየው ማለት ነው ተቀምሞ ሀይ በራሱትም ሊታይ የሚችል ይሄ እንስሳ ራ አለው እግር አለው የሚያሳይ ነገር እንደዚህ ያሉ ከስር ደግሞ ስረኛው ላይ ደግሞ ጽሁፎች አሉ ደግሞ ይሄኛው ነው እዚህኛው ስረኛው ነው ያለን ቀድም ያለው የጽሁፍ ብቻ ያለው ማለት ነው እሱ አብዛኛው ጋጎች አሉ እና አንዳንድ ምልክቶችን የማጣቸው ምልክቶች ስለዋል ያሁን ነኝም ሌላ ጊዜ የምናቃቸው ለወደ አምስት የምናቃቸው አሉ ያ እዚህ ጋር አሁን ይሄም እንደዛው እዚህ ጋርም ጽሁፍ አለ
አይ ያየ ነው ማጀት ምናምን ነገር ተፈጠረብኝ እንጂ ይሄ ደምኛ ይሄ ዲጋ ምስሉ ተያይዘ ስለመጣው እንደፈረሰ አይነት ቀርጽ ያለው አለ አይደል? ከምታያለ ሌላውም ደሞ ነኝም እንደዚሁ ካውስት እዚህ ውስጥ አለ አሉ። ካውስት ማሉ አይ መችም እንጂ ከውስጥ አንዳንድ አሁን ይሄ ውሃ ይወርደ ሲሄድ ይሄ ተፋቀ ይበዛው ስኖ ለምን ረጅም ጊዜ ሰዎች እዚህ ጋር እህል ማከማቸትና እሳት ማንደድ የነበረውን መልኩና ውቱን አጥፍቶታል። ያ ነው ጉዳት የፈጠረበት። ከዛ በኋላ አሁን እዚህ አካባቢ እሳት አይነዱም እንትን አይሉም። የናቹራል ዲስትራክሽን ከመጣ እንጂ እዚህ ላይ እንግዲህ እዚሁ ነው የሚሄደው። ያው እነኝህ ትላልቅ እሳቶች ቅርጽ ያለው ስለዚህ ስዕሎቹ በደንብ ጎላ ብለው እንዲታዩ፣ ምክንያቱም አብዛኞቹ በአቧራም ተሸፍነዋል። በአቧራም እንደገና ቆይታውም ጎርቶታል። ስለዚህ እነሱ በደንብ ቪዝብል ሆነው እንዲታዩ በእኛም በማህበራም የተደረገ ጥናት የለም። ገና እቅድ ላይ ነው ለእሱን ለማድረግ። እንዲህ ግን ሬ ዩኒቨርሲቲ ይህን ነገር ለመስራት ኢኒሽቲቭን ወስዶ ወደ ተግባር ለመግባት በዝግጅት ላይ ነው ያለው እንግዲህ። ስለዚህ አሁን ወደ ላይ ያለውም ገና በቃ አልተነካ፣ ምንም ጥናትም ምርምርም አልተደረገ። ብዙ ጥናትና ምርምር ይፈልጋል። በጣም ትልቅ መረጃ እኮ ነው ይሄ። ምክንያቱም አሁን ምዕራባውያን ታሪክ ሲያፈልሱ ኢትዮጵያ የ300 ዓመት ታሪክ ነው ያላት፣ የ1000 ዓመት ታሪክ ነው ያላት ይላሉ። ስለዚህ 7000 ዓመት በላይ ነው ያለው። እሱን የሚያረጋግጥ ቋሚ መረጃ ነው። ስለዚህ ያ ይፈልጋል በደንብ ማረጋገጥና ዲክሌር ማድረግ ይፈልጋል በደንብ። ስለዚህ በዩኔስኮም አልተመዘገበም፣ እንዲመዘገብም ጥረት አልተጀመረም። ይሄ በአስተዳደሩና በሀገር አቀፍ ደረጃ ለጎዳ በጣም ይታወቃል። እንደ አንድ ብራንድ ነው ለድሬዳዋ። ስለዚህ በቀጣይ የሚፈለገውን ጥናት ዘርጎ ወደ ገበያ የሚወጣበት አለ አይደል? የተሻለ ደረጃ ቦታውም ተስተካክሎ ለቱሪስቱ ምቹና ማራኪ ማድረግ ያ ይፈልጋል። ስለዚህ ከዩኔስኮ ምንም አይነት ጥናትም ጥበቃም እየተደረገለት አይደለም ማለት ነው? ይህ ገና እንግዲህ ወደፊት ዩኔስኮ የሚጠይቀው መስፈርት የሚያሟላ ከሆነ በጥናትና ጥበቃ ባልጣን ባለሙያዎች አሉ። ከዛ በመምጣት ያም መስፈርት የሚያሟላ ከሆነ ወደዛ የሚሄድ ሊሆን ይችላል ማለት ነው። ግን እንደ ድሬዳዋ ግን ያው ትልቁ የኛ ብራንድ ምንለው እንግዲህ ለድሬዳዋ ይሄ ዋሻ ነው። ሌሎቹ ለድሬዳዋ ብቻ ሳይሆን ለኢትዮጵያን ብቻ ሳይሆን ለአፍሪካን ብራንድ ነው። ምክንያቱም የዓለም ታሪክ እኮ ነው ይሄ ታሪክ። እስቲ እነኛ ጽሁፎችን እኔ እስቲ ምስሎቹ ቅድም ያየናቸው ምስሎች በጉልህ እዚህ ጋር የሚገርመው ምንደሆን ታውቃለህ? እንግዲህ አሁን ዋሊያ አይቤክስ ራስ ዳሽን ላይ ብቻ ራስ ዳሽን ላይ ነው ያለው፣ ሰሜን ተራራ ሌላ ዓለም ላይም የለም። የዋሊያ ይሄ የዋሊያ ቀንድ ነው። እንግዲህ ምን ያህል ከዛና እዚህ እንኳን ግንኙነት እንደነበራቸው ኮሚኒኬሽናቸው እንግዲህ የምትመለከቱት ተመልካቾቻችን፣ ድሬድዋ ውስጥ የዋሊያ አይቤክስ ስዕል ወይም ምስል ከ7000 ዓመት በፊት ተቀርጾ እንደነበረ ይሄ አንድ ማሳያ ነው እና በጣም ነው የሚገርመው። እዚህ ጋም እንደዚህ ምስሎች አሉ። በደንብ እነኝህ በጥቁር መልክ ያሉ እዛ እያለ የምታይ ጭራ ያለው የፈረስ መልክ ይመስላል። እዚህ ጋም አሉ። እንዳልከው አብዛኞቹ ለሳምፕል ነው ማለት ነው። እንደዚህ በቃ የቀረፈፉ ሚስቶችም አሁን ይሄ ተቆርጦ ራሱ አሁን ይሄ እነኛውን ተነቅሎ ነው ውስጥ እየገባ ያለው። የቀለሙ ራሱ እንትን በጣም ለቆይታ አለ አይደል? እንደዚያ የጥናትና ምርምር ሲያደርጉ እዚህ ጋር ሙሉ ለሙሉ ተነስቷል። እዚህ ጋርም ተነስቷል። በጣም ነው የሚያሳዝነው። ሌላ ደግሞ ባለማወቅም አካባቢው ልጆች አሁን እዚህ ጋር የእጅ ምልክት አለ ይብለ መፋቅ ምናምን ነገር እና ጉዳት አደርሶበታል። አሁን ከታወቀ እንግዲህ እየተያዘ ካለ በኋላ ደግሞ ትንሽ ቅድም እዚህ ጋር ደግሞ የጽሁፉ ደግሞ አልኩ ደግሞ እነህ አሁን ቅድም ከነኝ ነው እንግዲህ ወደ ብራና ሄደው የምትለው ጽሁፍ ነው። ይሄ ጽሁፍ ነው እንዳለ ፊደል ነው። ይሄ ጽሁፍ ናቸው፣ ፊደሎች ናቸው። በዚህ መልክ እንደዚህ የተሰባበሩ ከዚህ የተሰባበሩ ነበሩ። እነኚህ ጽሁፍ ቦታ ነበሩ እንዳለ ቀርፈ ወስደዋቸዋል። እና ይሄ ጽሁፍ ቦታ ነው እንዳለ ጽሁፍ ነው። ይሄ እንዳለ ሙሉ ለሙሉ የተነሳ ነው ነበር። ይህም ሰብሮ የተነሳ ነው እዛ ድረስ የጽሁፍ ቦታ ነበር ይሄ። ስለዚህ አሁን እዚህ ጋራም ያየሁት እዚህ ጋር ሙሉ ለሙሉ ተቀርፎ ተነስቷል።
ይኮ አመ ሰዝ በቃ ተልክ ታርክ ያጣ ነው እንደማ ሰው ሰራሽ ሌላው ደሞ ባለማወቅ በሰው እንዲስደረግ ነበር ሌላው ደሞ በተፈጠረው ይመልቃል ይሄኛው ነው ከዚህ ተነሳ ነው አካቢው ሰው ምን የሚለው የጽሁፍ ዋሻ ይሉስ ነበር ስሙ ራሱ አዎ የጽሁፍ ዋሻ ምረት ብዙ ጽሁፍ ላይ ያለ እንደነበረ ከምስሉ ውጪ ጽሁፎችም እንደነበሩና እነኛ አንድ ላይ ሲቆጠሩም ሲሉ እንግዲህ ከ500 በላይ ሰዎች የነበሩበት ሪች የነበረ ይሄ በዚህ ደረጃ ተደረሳሱ በኢትዮጵያ በተለያዩ በርሳናት ላይ ጻፉ አሉ ምስሎቹ ያልተነኳም ካየናቸው በላይ በተሻለ መልክ ያሉ በቅርስና ጥበቃ አካ የሚገኙ ምሁራኖችም ዶክተሮችም መረጃው አላቸው ስለዚህ አሁን ጉዳት ተደርሶበት ነው ይሄ በዚህ ደረጃ ያለው እንጂ ስለዚህ ማን እንደወሰዳቸው ማይታወቁም አዎ እንግዲህ ያው ጉብኝ ሆኖ ይመጣል አሁን ሳይንቲስቱ አትለየውም ይዞ የሚመጣ ባንድ ወቅት በዛው ከ3 ኪሎ ወደ ከተማ ሳይገባ ጎራ ብሎ አስጎብኝ ይዞ ይመጣል ከዛ ተመራማሪ ይሁን ይሄንን የሚያደንቀ እንትን ፕሪ ሂስቶሪክ ሆኖ ኬፒንጂንግ አድናቂ ይሁን ያ ይሁን አጣቆም ያው ሳምፕል እንደዛ በዛ መልክ ይወሰድ ይችላል ያ ደግሞ ይጎዳዋል እንግዲህ ተመልካቾቻችን እንደምትመለከቱት ቅድመ ልደታ ክርስቶስ አንስቶ እንግዲህ የኢትዮጵያ የነበራትን የሶስት ከ ክርስቶስ መወለድ በፊት የነበረውን 4000 እና 5000 ዓመት ታሪክ ኢትዮጵያን አባቶቻችን የነበራቸውን ዕቀት ፍልስፍና ያኗኗር ዘይቤያቸውን ያሳፈሩበት ቋሚ መጽሐፍ ነው ይሄ የምትመለከቱት ድንጋይ እዚህ ጋር የምትመለከቷቸውም የግዕዝ ፊደላት ነው የሚመስሉት ሁሉም ኦልሞስት የግዕዝ ፊደላት እና የአማርኛ ፊደላት የግዕዝ ቁጥራቶችን የሚመስሉ ጽሑፎች ናቸው እንደምትመለከቷቸው ሌሎቹ ደግሞ ጠልሳሞች ናቸው እንግዲህ የቀደምት ኢትዮጵያን ስልጣኔ ስናነሳ አብዛኛውን ጽሑፎች በጠልሳም ወይም ደግሞ በመልእክቶች ኮድ ያረጉ ይገልጹ እንደነበረ ይታወቃል እንደምትመለከቱትም እንግዲህ ከጀርባችን አብዛኛው የመጽሐፉ ክፍል ተቆርጦ ወደሚለው ደግሞ ተፈቆንተን ብሏ ተቆርጧል ተጫጭሮ ተመልካቾቻችን እንግዲህ እዚህ ጋር እንደምትመለከቱት የተለያዩ ምልክቶች አሉ እነዚህ ምልክቶች በኢትዮጵያ ታሪክ ውስጥ ጣልሳን ብለን የምንጠራቸው ምልክቶች ናቸው እነዚህ ራሳቸው ምልክቶችም በተለያዩ የብራና መጽሐፍቶች ላይ እምናገኛቸው ናቸው እነዚህ የብራና መጽሐፍቶች ምናልባት አሁን ስክሪን ላይ ተመለከቱታላችሁ እነዚህ ምልክቶችና ከብራና መጽሐፎች ላይ ስክሪንሾት የተደረጉ ምልክቶችን አሳያችኋለሁ እነዚህ ምልክቶች የኢትዮጵያን የ7000 ዓመት ታሪክና ስልጣኔ ስናነሳ ከመናነሳቸው ነገሮች መካከል አንዱ የህክምና ዕቀት ነው የስነ ህንጻ የስነ ከዋክብት የስነ ህዋ ዕቀቶች ናቸው ከነዚህ ዕቀቶች ጋር በተገናኘ የተለያዩ ምልክቶችና ጣልሰሞች የተለያዩ የብራና መጽሐፍት ላይ ይገኛሉ አሁን ስክሪን ላይ እንደምትመለከቱት ማለት ነውና እዚህ ላይ የምትመለከቷቸው ምልክቶች አሁን ስክሪን ላይ እንደምትመለከቱት የተለያዩ የብራና መጽሐፍቶቻችን ላይ የሚገኙ እና የምትመለከቷቸው ምልክቶች ናቸው ስለዚህ አስቀድሞ በድንጋይ ላይ ተጽፈው ነበር ከዛ ደግሞ በብራና ተጽፈዋል እነዚህ ምልክቶች ከስነ ህዋ ጋር ከስነ ህክምና ጋር የሚገናኙ ጥንታዊ ጣልሳሞችና ምልክቶች ናቸው ይሄን የምናገኘው እንግዲህ ድሬዳዋ ከተማ ውስጥ የሚገኘው ከ7000 ዓመት በላይ የሚያስቆጠረው ጥንታዊ ዋሻ ላይ የተሳሉ ናቸው እነዚህ ነው እንግዲህ ተቀርፈው እየተወሰዱ ያሉት እንግዲህ ከስሩ እዚህ ጋር በጣም ትልቅ እንስሳ አለ ይሄ ጽሁፍ የዚህን ጽሁፍ አንድምታ በደንብ ምልክቶቹ ቢታዩና ብንረዳው በእርግጠኝነት ከዚህ እንስሳ ጋር የሚገናኝ ነው የሚሆነው ብያስባለሁኝ ይሄ እንዳለ የምትመለከቷቸው እንግዲህ ምልክቶችና ስዕሎች ናቸው በተመሳሳይ ሁኔታ የብራና መጽሐፍቶቻችን ላይ የምናገኛቸው ማለት ነው ተመልካቾቻችን እንግዲህ ስትከታተሉ የቆያችሁት ንድራሉ የባል ፕሮግራማችን ነው እንግዲህ አዲስ አመት ምክንያት በማድረግ የምንገኘው የፍቅር ከተማ በሆነችው የታሪክ ከተማ በሆነችው ድሬ ከተማ ውስጥ ነው ያለነው አሁን የምንገኝበት ይሄ የምትመለከቱት ቦታም እንግዲህ በስፋት አስቀድመን እንዳነሳ ነው እጅግ በጣም ጥንታዊ ስፍራ ነው የዓለምን ታሪክ ሸክፎ የያዘ የታሪክ ማህደር ነው ቋሚ መጽሐፍ ነው ይሄ የምትመለከቱት ተራራ እንግዲህ የምዕራባውያን እንደምታቁት በኢጂፕቶሎጂ በሚባል ተቋማቸው አማካኝነት እነሱ በመሰረቱ ተቋም አማካኝነት የግብጽ ፒራሚዶች ውስጥ ባለሙያዎችና አርኪኦሎጂስቶችን አስገብተው ጥቁር የነበሩትን ፈርዖኖች ነጭ ሲያረጉ የነበሩበትን የታሪክ ሂደት የምናስታውሰው ነው በጣም በርካታ ዶክመንታሪዎች ወይም ዘጋቢ ፊልሞች ተሰርተዋል በዚህ ላይ አፍሪካ ታሪክ የላትም ጥቁር ህዝብ ወይም ጥቁር መሪዎች ጥቁር ነገስታቶች ታሪክ የላቸውም ለማለት ፒራሚዱ የተሰራው በነጮች ነው ለማለት ጥንታውያን ግብጻውያን ነጮች ናቸው ለማለት ገብተው የታሪክ ሽሚያ ነጭ ያረጉበት ሂደት አለ እዚህ ደግሞ የምንመለከተው ኢትዮጵያን የ1000 ዓመት ታሪክ ነው ያላት የ300 ዓመት ታሪክ ነው ያላት እያሉ የሚነግሩ ምዕራባውያን
መጣው የ7000 አመት ይሄንን የመሰለ መጽሐፍ ተቆርጦ የሚወሰድበት ለሳምፕል እየተባለ የሚጎዳበት ሁኔታዎችን እየተመለከትን ነው። ከዛም ባለፈ ደግሞ ተፈጥሮም የራሱ ነገር አለው። ተፈጥሮም እየጎዳው ነው ይሄን የምትመለከቱትን ቦታና ባለሀብቶች፣ የቱሪዝም ባለሙያዎች፣ የመንግስት የስራ ኃላፊዎች ከየትኛውም ፕሮጀክት በላይ ትልቅ አገራዊ ፕሮጀክት ነው ብያምናለሁኝ። ይሄ ፕሮጀክት በጣም ብዙ የቱሪዝም የቱሪስቶች የታሪክ ተመራማሪዎች አፍሪካውያን የአፍሪካ ወዳጆች መተው ሊጎበኙት ሊያዩት የሚችል በሀገርም በገቢም ደረጃ ደግሞ ለሀገራችን ትልቅ የገቢ ምንጭ ሊሆን የሚችል ትልቅ ታሪካዊ ስፍራ ነው እና ትኩረት ሊሰጠው ይገባል ብዬ አስባለሁኝ። 2017 ላይ ሀገራችን ልታለማቸው ከሚገቡ ቦታዎች አንዱ ይሄ ጥንታዊ ዋሻ ነው ብዬ መልእክቴን ማስተላለፍ እፈልጋለሁኝ። እንግዲህ በድሬ ያለን ቆይታ አላበቃም። አብራችሁን ቆዩ። በድጋሚ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። የዚህ ፕሮግራም የፕላቲኒየም ደረጃ አጋር ኢትዮ ቴሌኮም። የዚህ ፕሮግራም የወርቅ ደረጃ አጋር አቢሲኒያ ባንክ። የዚህ ፕሮግራም የወርቅ ደረጃ አጋር ጸደይ ባንክ።